ሀበሻ የገና ኤክስፖ ከታሳ 6 እስከ 8 ታላላቅ የአገር ውስጥና የውጭ ኩባንያዎች የሚሳተፉበት በርካታ ጎብኚዎች የሚታደሙበት በሚገዙት ቃል 40% ቅናሽ ሽልማቱ በሽመሽ በአፍሪካ የመጀመሪያው የዳይኖሰር ትዕይንት ነፃ ዋይፋይ ደማቅ የሙዚቃ ኮንሰርት ሀበሻ የገና ኤክስፖ ከታሳ 6 እስከ 8 ለበዓል የደራሽ መታ አዲስ አበባዎች የሚመርጡት ትክክለኛ ቦታ ኤግዚቢሽን ማዕከል አዘጋጅ ሀበሻ ዊክሊ ፕሮሞሽን